የትንፍጭ ዱቄቱን አምጪ የሚባል ዘመን ላይ ደርሰናል። እንግዲህ ውድና እየተከበራችሁ የላይ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ሰላማችሁ ባላችሁበት ይበዛላችሁ ይሁን። በዛሬ ቪዲዮ የምናየው በአዲስ አበባ ውስጥ ሰሞኑ 10 ወጣቶች በህገወጥ ስራ ላይ ተሰማርተው ወይም ደግሞ ታማሚ ባልሆነ ሰው ታማሚ ነው ብሎ መኪና ተከራይቶ መኪና ውስጥ እየዞሩ ንጹህ ሰውን ያልታመመ ምንም ህመም የሌለበት ምንም በቃ ስለ ህመም የሚባል ነገር የሌለበትን ሰው መኪና ውስጥ አስተኝቶ 10ሩ ከውጭ ሆኖ ካርቶን ሰርቶ ሲለምኑ የአዲስ አበባ ፖሊሶች እንግዲህ በህብረተሰቡ ጥቆማ ይዞ ቁጥጥር ስር አዋሉ ማለት ነው። ይህን የምና ይሆናል። ሼር ላይክ አድርጉ። እንግዲህ ፎቶ ላይ የሚታዩት እነኚህ ወጣቶች ማለት ነው። ይህ ምርጥ ምርጥ ወጣቶች በጥርሳቸው ድንጋይ ፈንቅሎ ድንጋይ ፈንክቶ ድንጋይ ነክሶ ድንጋይ ፈልጦ ለሌላ ሰው የሚተርፉት ወጣቶች ማለት ነው። መኪና ተከራይቶ ታማሚ ያልሆነን ሰው ታማሚ ነው ብሎ በመኪና ውስጥ አስተኝቶ ሲለምኑበት በህብረተሰቡ ጥቆማ ተይዟል ማለት ነው። እኔ በጣም ይህን ቪዲዮ መስራት የተገደድኩበት ምክንያት አንድና አንድ ነው። እሱ ምንድን ነው መሰላችሁ? እንግዲህ በእኛ ባለንበት አካባቢ እኔም በምኖርበት አካባቢ እንደዚህ አይነት ማለት ነው መኪና በመኪና ላይ በጣም ባል ነው ከጊዜ ወደ ጊዜ ከቀን ወደ ቀን የህፃንን ፎቶ ለጥፎ ህፃን ክል የሚባል እንደዚህ እንደዚህ ገና በለጋው በነብ ምንም ሳይ በእንደዚህ አይነት በሽታ ተይዟል ተብሎ ምንድን ነው ይለመንበታል ማለት ነው። እና ስንቶቻችን ይህን ነገር ተጠራጥረን ይህ ነገር እውነት ይሁን ውሸት ይሁን ብለን እናውቀዋለን? እስቲ ሳትዋሽ ሁላችሁም እስቲ እርግጠኛ ነኝ በኮሜንት ስር ሀሳባችሁን አስቀምጡ። እርግጠኛ ነኝ ማንም ሰው ተጠራጥሮ አቅም ተጠራጥሮ ይህ ሰው ትክክል እነኚህ ሰዎች ትክክል ነው የሚለምኑት ያው ታሙሞ ነው የምትሉት እንጂ ምን አክል በቃ 50-50 በቃ የሆነ ትንሽ ፐርሰንት እንኳን አንጠራጠርም፣ በቃ እንሰጠዋለን ያለንም ማለት ነው። እጃችን ላይ 10 ብር ብቻ ብትኖር ራሱ ማለት ነው በእግራችን ወደ ቤት ለመግባት 10 ብር ለነሱ ሰጠን ነው የምናልፈው። ምክንያቱ ምንድን ነው? በቃ ምን ለምኑት የሚጠሩት ጥር በቃ አሳምሮ በጣም የተደራጀ ቃላቶች እንደድሮ ቅኔ እንደድሮ ከዛ በኋላ እንደዚህ እንደዚህ ተብሎ ነው የሚለምንበት አንዳንድ ማለት ነው። እና በየቦታው በቃ በየቀኑ ቦታው ዞሮ ሲለምኖ እናየዋለን። ግን እኔ በጣም በቃ እኛም ተሸውደናል ማለት ነው እስከዛሬ ቢያንስ ሁሉም ባይሆን ማለት ነው። እኔ ታማሚ የለም እያልኩ አይደለም። እውነት አሁንም በእውነት እንደዚህ አይነት በትክክለኛ የታመሙት ፈጣሪ ይርዳቸው። ያው ያለንን በጸሎት እንኳን እነሱ ማሰብ ነው እግዚአብሔር በሽታውን ማነሳት ይችላል እና ፈጣሪ በቃ መጸለይ በየሃይማኖታችን እግዚአብሔርን ወደ ፈጠረን አምላክ መጸለይ ነው እና ስለነሱ እግዚአብሔር እንድምራቸው ህፃናቱም ትላልቆችም ትናንሾችም እግዚአብሔር እንዳስቡ ጸሎቴ ነው ምኞቴ ነው። የታመመ ሰው የለም ማለት አይደለም። እንድትረዱኝ የሚፈልጉ ግን ስንቶቻችን ነው ይህን ነገር ተጠራጥረን ክፍያውን በቃ ይህ ነገር ውሸት ነው ብለን ክፍያውን የማንሰጠው ወይ ደግሞ የአንድችን ብርን የማናዋጣላት ስንቶቻችን ነው? እርግጠኛ ነኝ ማንም የለም። ስለ ህመሙ ሲነሳ ማንም የሚጨክን የለም። እኛ ኢትዮጵያኖች ሲባል ደግሞ እንራራለን። እውነት በጣም በጣም በዚህ ደስ ይለኛል። ምር የሆነ ሰው ሆነ በቃ እስከ መጨረሻ ጉድጓድ ድረስ ገብቶ ያን አክልም ይቀኛም አለ። ግን አውቀዋለሁ፣ ጨካኞቹም አሉ፣ በጣም ጨካኝ እስከ ጥግ ድረስ የሚጨክኑም አሉ። ግን በእንደዛው ደግሞ ተመሳሳይ የሚራሩት አለው እና አንዳንድ የሚራሩት ወንድሞቻችን ዝም ብሎ ይሰጣሉ። ግን ስንሰጥ ትክክለኛ ህመምተኛ ነው ወይ ብለን ጠይቅን ሰጥን እናቀዋል አናቅም። እሺ አንድ ነገር አንድ ምሳሌ እናንሳችላችሁ። አንድ ምናየው ምሳሌያቸው ከመኪና ይወርዳል እና ለማንኛው ይኔ ቢጠነሱ በእርግጥ እኔ እየቀለድኩ አይደለም እና ነገሩ ነው በጣም እንድናገር ያደረገኝ። ቅርታ እንድታደርጉ ይፈልጋሉ እና ከመኪና ላይ ወረደና ይለምናል። ከመኪና ላይ ወረደ ነው። ልክ ሲወርድ በክራንች የሚሄደው ነው፣ በክራንች የሚለምነው ነው። ሲሄድ ቀጥ ብሎ ሄዳል። እንግዲህ ረስቶት ይሁን ምን እንደሆነ አላውቅም። ረስቶት ክራንቹ ከፍ እንዴት እንዳደረገ አላውቅም። ቀጥ ብሎ ሄደ። እኔም ተከታተልኩና እንዲህ እንደዛ ጉብጦ የሚለምን ሰው እንዲቀጥ ብሎ ሲሄድ በቃ ገረምኝ። በቃ እየለመና ሲስተም ማለት ነው
እና የትክክለኛ ነገር ነው እና ስንቶቻችን ነው እንደዚህ አይነት ላይ ፎከስን የምናደርገው ማን ስንቶቻችን ነው አትኩረን እና ነገር የምንሰራው የምር ምንድነው በሌላ በኩል ለተቸገረ ሰው በግልጽነት በቃ አካል ጎደሎ ለሆነ መስራት የማይችል ለታማሚ ሰው እናታን ሆኖ ካላችሁት ነገር በቃ በትንሹ ነው በትልቁ ካላችሁት ነገር እርዳችሁ እግዚአብሔር በውስጣችሁ ማሳሰበው ነገር ከጎናችሁ ቆሙ እኔ በጣም እንደዚህ አይነት ተቃውሞ የለኝም ነገር ግን በፌክ ደሞ ልክ እንደነኝ ማለት ነው እንደነኝ ወጣቶች ማለት ነው እየተሰማሩ ስንቶች አሉ በየከተማ ማለት ነው ስንቶች አሉ አይታችሁ አታቁም መንገላ አጋጥማችሁ አያቁም ሰጣችሁ አታቁም በርግጠኛ ያልሰጠ ሰው ምንም ይል ሰው እንደዚህ አይነት በየቦታው አለ በየከተማው አለ በየክልሉ አለ ሰው እንደዚህ አይነት እናንተም አይታችሁ እናንተ ከዚህ አይነት ራሳችሁን እንድትቆጡ ሆነ ሰው ለምን አስመጣ ራሱ በቃ በደም ባይታችሁ እንድትሰጡ ምክንያቱም ምንድነው ያ ሰው እናንተ አትጎዱ በነገራችሁ ላይ እናንተ ምንም አትሆኑ የሰጣ ምንም አይሆንም ነገር ግን ለዛ ሰው በጣም በጣም እንቅፋት ነው ማለት ለምን ያ ሰው ነገ የመስራት እድል የለም ወይ ደግሞ ሞራል አይኖርም የስራ እድል ቢያገኝ ራሱ ለመስራት በቃ ሞራል የለም ለምን እንደቀላሉ ብር መሰብሰብ ለምን ዶላ ምንም ወጪ ሳይወጣ ንግድ ላይ ቢሰማራቁ የሆነ ነገር ኢንቨስት አድርጎ ነው ያንን እንካም ለወን ትርፍ በወር ማግኘት የሚችለው ነገር ግን ብር እነሱ ጋር ነው ያለ በጣም ይገርማል የሚገርማችሁ ነገር እኮ ማለት ነው ስራ ቢትፈጥሩላችሁ ማለት ነው እነኚህ ሰው የሆነ ስራ ስሩ ቢትሉ እንደዚህ አይነት የታዘዙ ማለት ነው ምንም በሽታ ኬዝ ሊለባችሁ ሰው ብር እንስተው ስራ እንስታችሁ ስሩ ቢትሉ አይሰሩ እሺ አይሉ እሺ አይሉ አሁን ሌላ ደግሞ ምን አለ ህፃናትን ይዞ የሚለምኑታል ህፃናት ይዞ ማለት ነው የሰው ህፃናት ጻርቆ የሚለምኑበታል ወይ ደግሞ በቃ ህፃናትን ይዞ የሚለምናል ያችን ህፃን እናስተምር በቃ እናስተምር ብትሉት ተቀበለ እናስተምር ወይ ነገር እናሱን እስክትችላ እናሱ በህፃናት እንግዲህ ህፃናትን ማለት ራስ ይችላል ይዞሩ ተምራ ለልጅ ማጃጣው ይላሉ ለማስተማር ማለት ቋቋም ድረስ እንድጋኛችሁ እናንተ እሷን ልቀቁልኝ ካለቱ ደሞ ህፃናት በቃ ብትሉት መቀለድ የለበትም በህፃናት ይቀልዷል ሰው ይስማታል በቃ ይቀልዷል ታሞስ ናቱ አሁን ለሌሎች እነሱ ተመሳሳይ ማትረፍ ይችላል በእሽቶ ማለት ተቀሰፉበት ነው ማለት አቅም ያጣል ኖር ይችላል ግን ለዛ ሰው እነኚህ ሰዎች እንቅፋት ናቸው ህብረተሰቡ እንዳይረዳቸው የሚያደርጉ ናቸው ስለዚህ እንደዚህ አይነት ዝም ማለት የለብንም ማለት ነው በዛሬ ቪዲዮ እንግዲህ እቺ ነገር ላጋራችሁ የመጣሁት ለዚህ ነው እና በጣም ጥንቃቄ ማድረግ ይገባናል ማለት ነው ወንድሞቼ እና እህቶቼ ሁላችንም ከዚህ ለኔ መጣጀን ያሳጥተናል